ሰላም የበራስ ቹብ ተከታታዮች እንዴት ናችሁ? እኔ በጣም ደና ነኝ። የናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ለየት ያለ ግሩም የፍቅር ታሪክ ይሻለው እንደ ላይክ በማድረግ ጀምሩ። ነባሮቹና መሰገናለው አዲስ ሆናችሁ Subscribe በማድረግና የደውል ምልክቷን በምጫን የስከዘሪዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም ፍቅር ጤና በያላችሁበት ይሁን ወደ ታሪኩ እንለፍ። ሃይማኖትና ፍቅረኛዋ አንድ ዩኒቨርሲቲ ማሩ የነበሩ ሲሆን እንደተመረቁ እሱ ስራ ባገኘ በወራት ውስጥ ወደሚኖርበት ከተማ ሄዳ አብሮ መኖር ጀመሩ በጣም ከመዋደዳቸው የተነሳ አብሮ መኖር ፍቅረኞች ከሆኑበት ከዛሬ ሶስት ዓመት ጀምሮ የነበራቸው እልም ነው ስለዚህም ነበር ፍቅረኛዋ ልክ ስራ እንዳገኘ አብሮ እንዲኖሩ ይጠራት ሽማግሌ ተላከና በመዘጋጃ ተፈራርመው የጋራ ኑሯቸው ጋብቻ ሆነ ለሶስት ዓመታት በዩኒቨርሲቲ ስለሚተዋወቁ ሃይማኖት ያን ያህል አዲስ የጸባይ ለውጥ ይኖራል ብላ አልጠበቀችም የመጀመሪያዎቹን ስድስት ወራት እጅግ በአማረ ፍቅር አሳለፉ ከዛ በኋላ ግን ለሶስት አመታት አቋርጦ የምትለው ፍቅረኛዋ አንድ እንግዳ ባህሪው ሰላም ነሳት ይሄም የማያግባቡ ጥቂት ነገሮች ተፈጥረው ከተነጋገሩ በእጁ ከያዘው ሞባይል ጀምሮ ፊትለፊቱ ያገኘውን ነገር አንስቶ ይከሰክሷል ይሄ ላይማኑት ከዚህ በፊት በፍቅረኝነት ጊዜያቸው አይታበት የማታቀው ጸባዩ ነው ሁሌም ነገር ከበረደ በኋላ እንደዛ ማድረግ እንደሌለበት ለትነግሮ ሞክራለች እኔ ምን ስናደድ የማደርገውን አላቅም ይላታል ይህንን ነገሩን እንደሚያቆም ተስፋ በማድረግ ለተወሰነ ጊዜ ለመታገስ ሞከረች ቅረኛዋ ግን በሌላም ቀን አላቆመም አንድ ቀን የሆነው ነገር ግን ለመጨረሻ ጊዜ እንድትቆርጥ አደረጋት በእለቱ በአንድ ጉዳይ ሳይግባቡ ይቀሩና መጨቃጨቅ ይጀምራሉ ይህ ሲሆን ሃይማኖት ፊት ለፊቱ ቁጭ ብላ ቡና እያፈላሽ ነበር አንዳንድ እያሉ ቃላትን ሲወራወሩ ድንገት ፊት ለፊቱ የተቀመጠውን ስን አነሳና ወርወሮ ቴሌቪዥናቸውን አደቀቀው ይህን የሃይማኖት የቤቱን ሁሉ እቃ ሰብሮ ሲጨርስ አንድ ቀን ወደ እኔ መዞሩ አይቀርም አለችና ሰማኒዋን ቀዳ ልብሶቿን ይዛ ወደ አዲስ አበባ መጣች ቤተሰቦች ዋጋ መሄድ ስላልፈለገች ነበር አዲስ አበባ ላይ ቀረችው ለአንድ ቀንም ቢሆን ለማረፍ ዩኒቨርሲቲ እያለች የምታቃት ጓደኛዋ ፌቨን ጋር ደጎለችላት ፌቨን ያለችበት ድረስ መታ ተቀበለቻት የዛን ቀን ቁጭ ብሎ ሲያወሩ ከዚህም በፊት ስለ ፍቅረኛዋ ነግራት ስለነበር ፌቨን እንኳን ከዛ ቤት በሕይወት ወጣሽ አለቻት ሃይማኖት በቀጣዩ ቀን ቤት ኪራይ ልትፈልግ ልትወጣ ስትል ስራ እስከምታገኝ ኔጋ መሆን ትቻለሽ ምንም የሚያጨናንቅሽ ነገር የለም ማለቻት ሃይማኖት ጓደኛዋን አመስግና ስራ እስከምታገኝ እዛው መኖር ጀመረች ፌቨን ባታገባም ፍቅረኛ አላት ሃይማኖት አብራት በኖረችበት ጊዜ ውስጥ ከፍቅረኛዋ ዋጋ እል ስትጋባ ታያታለች እንደሚዋደዱ ትገምታለች ግን ደግሞ በስርዓት ከሚወሩበት ይልቅ የሚኳረፉበትና የሚጣሉበት ጊዜ ይበልጣል ሃይማኖት ሶስት ወራትን እዛ እንደተቀመጠች የሆነ ስራ አገኘች የሁለተኛውን ወር ደሞስ ተቀብላ እንግዲህ ለአምስት ወራት ተቀምጫለው ያደረግሽልኝ ነገር ከየትም በላይ ነው አሁን ግን ቤት ልከራ እያስብ ያሉ አለቻት ሃይማኖት ፌቨንም እጅሽ ላይ ትንሽ ገንዘብ እስከሚጠራቀም ሶስትና አራት ወራትን እዚሁ ብትቆይ ቅር አይለኝም አለቻት ሃይማኖት በሀሳቧ ተስማማች የቤት ኪራይና ሌሎች ውጪዎችን በጋራ እያደረጉ አብሮ መኖር ጀመሩ በፌቨን ና ፍቅረኛ ማል ያለው ጭቅጭቅ በሚዋደድ ሰው መሀል እንዳለ አይነት ነው የጸባቸው ምክንያት እዚህ ግባ የሚባል አይደለም ወዲያው ተጣልተው ወዲያው ይገናኛሉ ፌቨን ላስቀየማት ትንሽ ነገር ይቅርታ እንዲጠይቃት ትፈልጋለች እሱ ደግሞ ያንን ቢሞት አያደርገውም ይህን ፌቨን እልህ ይዛታል ከፍቅረኛ ዋጋ በተጣላች ቁጥር ጌዲዮን ጋር ደጉላ በስጭቷን ትረሳበታለች ጌዲዮን ማለት ስጠሯ ቤት ስትልከ ወዴት የሚላት አፍቃሪዋ ነው ጌዲዮን ሲደጉልላት የማታነሳለት ፌቨን በዚህ ጊዜ ግን ራሷ ደጉላ ታገኟዋለች ያስፈለጋትን ነገር ታዟለች እሱም በደስታ ይፈጽማል በማግሱ ከፍቅረኛ ዋጋ ማውራት ሲጀምሩ ጌዲዮን ቢደውል የሚያነሳለት የለም ፌቨን ለጌዲዮን በግልጽ ፍቅረኛ አለኝም የለኝም አትለውም። ስልክ ባለማንሳቱ አይቀየማትም ቀጣይ ደውላ ላግኝ እስከምትለው በጉጉት ይጠብቃል ሲደውልላት የማታነሷ ፌቨን ድንገት ስደውልለት የተመናመነው እሷን የማግኘት ተስፋው እንደገና ይለመልማል ጌዲዮን ሲገናኙ ለምን እንደምትበሳጭ ግራ ያጋባዋል። አንድ ላይ ሆነው ከፍሬ ቢሶሪዎች ሌላ የጋራ ወሬ እንኳን የላቸውም ምንም ነገር ያውራት ጉዳዩ አይደለም እሷም ለሱ የምታውራው ምንም ጉዳይ የላትም ብቻ በአስራአምስት ቀንም ትደውልለት ቦር ና ያለችው ቦታ ሲከንፍ ይሄዳል ሃይማኖት ጌዲዮንን በአካል ሳታቀው እንዲሁ አዘነችለት ምክንያቱም ፊቨን ጋር ሳይደውሉሉ ያድርም ፊቨን አይታ እሱ መሆኑን ስታቅ ስልኳን ታሽቀነጥሯለች ከፍቅረኛዋ ጋ ስትጣላ ደግሞ ሰላም እንኳን ሳትለው አሁኔ የት ነህ ይነግራታል እንገናኛለችው ቦታ አንዳንዴም ስራውን ትቶ ይመጣል ፊቨን ስላገኘችው ምንም የሚፈጠር ነገር ባይኖርም ያንን በማድረጓ ንዴቷ ይበርዳል ሃይማኖት ከፊቨን ጋር ዘጠኝ ወራትን አብረ ሲኖሩ ተመሳሳዩን ነገር ስታደርግ አይታታለች አንድ ቀን እንደተለመደው ፊቨን ከፍቅረኛዋ ጋር ተጣላች ቅዳሜ ቀን ለጌዲዮ እንደጎለ ችለትና ሊገናኙ ተቀጣጠሩ ፌቨን ከለባበሰች በኋላ ሃይማኖትን ለምን አብረሽኛ አትጅም አለቻት እኔ ደግሞ ምን አደርጋለሁ አለቻት እኔስምላደርግ ምን ላደርግ መሰለሽ የሚሄደው እዚህ ቁጭ ብዬ ያንን ሳሰላሰል ከሞል ይሻለኛል ብዬ ነው አለቻት ጌዲዮን ግን አያሳስንሽም አለቻት እውነት ለመናገር ያሳስነኛል ግን ደግሞ ዳን የሚፈጥርብኝም ብስጭት ከሱ ውጭ በማን ይችላለው በዛ ላይ ጌዲዮን የድሮ ፍቅረኛ ይን ስለሚለኝ የወደደውንን ሳይሆን በእኔ መልክ የሚያስታውሰው የድሮ ፍቅረኛው ነው ስለዚህ ብዙ ማያሳስነኝም አለቻት ሃይማኖትም እና ብስጭት ሽን ለመርሳት ነው ጌዲዮንን የምታገኙ አለቻት የምንገናኘው ለጋራ ጥቅም ነው እኔ ዳኒን ብስጭት ለመርሳት እሱ ደግሞ የቀድሞ ፍቅረኛውን ስለምመስሉ አለቻት ሃይማኖትም በመገረም እሺ የድሮ ፍቅረኛውን መሰልሽው ከዛ ሳሳቡ ምን እንደሆነ ነግሮሻል አለቻት ምናምን ይለኛል ዳኒ የሚባል ሰው ባይለግፈኝ አግብቼ የምገላገለው ጌዲዮንን ነበር ግን በቃ የዳኒ ፍቅር ልክፍት ነው አይለቀኝም አለቻት ሃይማኖት ሳታቀው የብስጭት ማሳገሽ አለሆነው ጌዲዮን አሰነችለት መመርመር አለመቻሉ ቢያናድዳትም በሌላ በኩል ደግሞ በሚሰማው እውነተኛ ፍቅር እየከፈለ ያለውን አላስፈላጊው ዋጋ ስታስበው አንጀቷን በላት እናም ምን አይነት ሰው ይሆን የሚለውን ለማየት ስትል በፊቨን ሀሳብ ተስማምታ አብረው ከቤት ወጡ። ሲያገኙት እህቴነች ነች ተዋወቃት አለችው ሃይማኖት ጌዲዮንን ስታየው ይበልጥ አሳዘናት የዚያን ቀን በቆይታቸው ጥሩ አድርጎ ተንከባከባቸው በፊቨን ላይ ያለው ተስፋ አሁንም ፊቱ ላይ በግልጽ ይታያል በስስት ሲመለከታት ሃይማኖት አስውሏልጅ ፊቨን ደግሞ በተቃራኒው የሚያወራትን እንኳን ቁም ነገር በላት ሰማውም በመጨረሻም ሊለያዩ ሲሉ ፊቨንን ወደኋላ አስቀርቷት የሆነ ነገር ሊላት የፈለገ ይመስል ነበር ፊቨን ግን በልቻው አትጥፋ ብለው በፍጥነት ተሰናብታ ተለየችው ሃይማኖትና ፊቨን ወደ ቤታቸው እየሄዱ እያለ ለዚህ ልጅ ቁርጡናት ነግሪውም ግን አለቻት ፊቨንም እያሹፈች ምን ነው አዘንሽለት አለቻት አንዳንዴ እንዲህ በእውነተኛ ነፍስ እየተጫወትን እውነተኛ ሶ ጠፋ እንላለን አለቻት እስኬ ሰለችኝን እንዲድርቅ ያለ ወሬታይና ሌላ ሌላ ነገር እናውራ አለቻት ሃይማኖት ግን ከርሷ ሳትወጣ የሆነ ነገር ሊነግርሽ እንደፈለገ ገምቻለው ለምን አልሰማሹም አለቻት ፌቨንም ቴዮባክሽ ገብቶኛል ሆምብዬ ነው ቶሎ የተሰናበትኩት ዛሬም እኮድሻለው መቼ ነው ግን ኔ ነገር የሚገባሽ ሌለኝ ነው ከዚ ያልፍም አለቻት ሃይማኖት ከዛ በላይ ምንም ሀሳብ አልሰጠችም አንድ ቀን ፌቨን ስልኳን ቻርጅ ላይ አድርጋው ዳኒ ከደወለ ጸጉር ቤት ነች ትደውልላለች በዩብላት ወጣች ከሰላሳ ደቂቃ በኋላ ተደወለና ሃይማኖት ስልኩን ስታየው ጌዲዮን ነው አንስታው ፌቫ ወጣ ብላለች ሃይማኖት ነኝ እንዴት ነ ጌዲዮን አለችው ከጌዲዮን ጋር በዛው ትንሽ ነገር እንዳወሩ ሃይማኖት እውነታውን ልትነግረ ወሰነች ፊቡ ፍቅረኛ እንዳላት ግን አለችው ይህን ስትለው ድንገት ጌዲዮን አንድ በቱ ሲጂ ያስተሰማት እባክሽ በዚህ ጉዳይ ባትቀልጂ ደስ ይለኛል አላት ነው በእትነት ልምከር ለዛውም በጣም የምታፈቅረው ጓደኛ ነው ያላት ስለዚህም በከንቱ ጊዜን አትክደል አለችው ጌዲዮንም አመን እየተቸገረ ለዚህ ምን ማስረጃለሽ አላት እኔን አላመንከኝም አለችው እንዲህ ስም ብያምንሻለሁ አላት እንግዲህ እሱን በራስ መንገድ ማረጋገጥ ትችላለ እኔ ግን የነገርኩ እውነት ነው አለችው ከዛ በላይ የሚያውሩት ስላልነበረ ስልኳ በቃ ፊቨን ጸጉሯን ተሰርታ መታ በፍጥነት እየተዘገጃጀች ዳኒ ደጉሎ ነበር ስትል ጠየቀቻት ሃይማኖትም አልደውለም ጌዲዮን ግን ደጉሎ ነበር አለቻት እንዳላነ የአንበሳ ተስፋ አድርጋሉ አለቻት ሃይማኖትም ደጋግሞ ከሚደጉል ብዬ አንስቻ ለመኖር ሽን ነግሬዋሉ አለቻት ፌቨን እሺ ጥሩ አደረግሽ ለዳኒ ደውለችለት ዳኒ የተባባሉት ቦታ እንደደረሰ ሲነግራት ፊቨን በፍጥነት ለባብሰ ወጣች ፊቨን ከዳኒ ጋሆና እያለ ሞባይሏን ሳይለንት ብታድርገውም ጌዲዮን ደጋግሞ ይደውልላት ነበር እንደዛን ቀን ሳያቋርጥ ብዙ ጊዜ ደውሎላት አያቅም አይቷት እንደሚሆን ተጠራጠረች ምሽት ላይ ከዳኒ ጋር ከተለያዩ በኋላ አይቷት ይሁን አይሁን ለማረጋገጥ ስትል እቤት እንደገባች ለጌዲዮን ደወለችለት ጌዲዮንም ለምን ነግርኝም ነበር አላት በቀጥታ ፌቨን ምኑን የምነግር አለችው በቁጣ ድምፅ ፍቅረኛ እንዳለሽ አላት ይህኔ ፌቨን እንዳያቸው እርግጠኛ ሆነች ካየና ይቀር ብላ መናገር አይጠበቅብኝም እንዲሁ መረዳት ችል ነበር አለችው ሴጣን የምታስ ጥያቄ ክፉ ሲት እሱን አቃለው የቱ ግን አለችው ይህኔ ጌዲዮን ምንድን የምታወሪው አላት ፌቨን መልሳ እንደገና አንተ ምን እያልከኝ ነው አለችው አሁን አትዘላብጂ የእጅሽን እሺ ስልኩን ጆሮ ላይ ዘጋችበት ይህን ንግግራቸውን የምትሰማው ሃይማኖት በጭንቀት ትንፋሿ እየተቆራረጠ ነው ፌቨን አንዳች ነገር የከነከናት መሰለች ከዛም ትንሽ አስበችና ኤርፎኗን አንጥታ ሞባይሏ ላይ ሰክታ አንድ ነገር ማዳመጥ ጀመረች ቪቨን እዛው ፊቷ በንዴት እየቀላ ሄዶ እሳት ለበሰች ልክ የምታደምጠው ነገር እንዳበቃ ፊቷን ከስክሳ ስልኳን ሶፋው ላይ ውሩራ ወደ ሃይማኖት እያፈጠጠች አንቺን ማኖ መካሪ ያደረገሽ አለቻት ሃይማኖት በጣም እየደነገጠች ረኔ ማንንም አልመከርኩም ምን ብሎሽ ነው አለቻት ስለ ራስሽ የማታቂ ደሞ ሰው መካሪዎሽ ጓደኛ ብዬ ነበር ሚስጥሬን ያካፈልኩሽ እንደዚህ እንደምትንሿከኬ የታቅልሻለሁ ስትልጮችባት ሃይማኖትም ላለመሸነፍ ቆይጌዲሆን ምን ነገረችን ብሎች ነው አለቻት እንኳን እንዳንቺ አይነት ፋራ እኔን ማንም አይሸውደኝም የወራሹን ሁሉንም ነገር ስልኬ ላይ ሰምቸዋለው ከዳኒ ጋር በሆነ ያጣላሽኝ እዚህ ጸጉር ሽነቃቅዬ መላጣ ዶሮ ነበር ማስመስልሽ አለቻት ሃይማኖት መሬት ተከፍታ ብትውጣት ተመኘች ፊቨን ወደ መኝቶ ሄደች ሃይማኖት ፊቱ አገረጣ በዛው ምሽት ቀስ ብላ አንዲት ሻንጧን ወጣች፣ እዛው ሰፈር ካለ ፔኒስዮን አደረችና በማግስቱ ሌላ ሰፈር የራሷን ቤት ተከራየች የሃይማኖትና የፊቨን ጓደኝነትም ለመጨረሻ ጊዜ እዛ ጋር ተቋጫ ሃይማኖት የጌዲዮንን ስልኩን ይዘው ስለነበር በአንተ ምክንያት አደጋ ሊው ድቄ ነበር አለችሁና የሆነውን ነገር ሁሉ ነገረችው በጣም አዝናለው ባንቺ ቷ ላይ ግን እንዴት ይሄንን ትናገራለች አላት ሃይማኖትም እህቱ አይደለውም ጓደኛዋ ነኝ አለችው ጌዲዮን ስለ ቪቨን ሲያወራላት አንድ ጥያቄ ሆነባትን ነገር ሳጠይቆ መለሰላት ፌቨንን ውዳት ነበር ስተቱ መውደዴ ሳይሆን እሷን የወደድኩበት ምክንያት ይመስለኛል ከዚህ በፊት በጣም የምውዳት ፍቅረኛ ነበረችኝ እሷን ድንገት በመኪና አደጋ ሳጣ ህይወት የተመሰቃቀለ እንደምንም ለመርሳት እየታገልኩ ባለውበት ሰዓት በአጋጣሚ ፌቨንን መንገድ ላይ ሳያት ያቺ የምውዳት ፍቅረኛዬ ሞት ነሴ የተነሳች እስኪመስለኝ ድረስ መልካቸው አንድ ሆነብኝ አንዳች ዝምድና የሌለው ሰው እንዴት በዛን ያህል ሊመሳሰል ይችላል ብዬ ተገረምኩ ምናልባት ብዬ ስጠይቃት እስከነጭራሹ ጭራሹ እንደዚህ የምትባል ሰው እንደማታቅ ነገረችኝ በቀይዛን ቀን እንደምንም ተዋውቂያት ስልክ ተቀያየረን ከዛ በኋላ ከእሱ አመራቅ አልቻልኩም ነገር ግን ነፍስ ካልተመሳሰለ ስጋ ቢመሳሰል ዋጋ አሁን ባለፈው ቁርጤ ንግራኛለች አላት ሃይማኖት ስሜቷ ተነክቶ በደረሰብ ነገር አስናሉ አለችው ሃይማኖት ቀጠለች የዛለት እኔ ስልኳ ላይ ድምጽ መግጃ አፕሊኬሽን እንዳላት ሳላቅ ያወራ ነውን ሁሉ ሰምተዋለች ለካ ከዛም ስለ የዛኑ ቀን ምሽት ወጥቼ ሄድኩኝ አለችው ጌዲዮንም በተሰበረ ስሜት በጭሩ ፌቨን ጥሩ አይደለችም አላት ከዛ በኋላ ጌዲዮን አልፎ አልፎ ለሃይማኖት ይደውልላት ጀመር ሁለቱም አንዳንድ ያለፉበትን ህይወት ሲያወሩ አንዳቸው ለአንዳቸው አዘኑ ሲመቻቸው ተቀጣጥሮ እየተገናኙ ቡና ይጠጣሉ በነበራቸው ጊዜም ሲረዱት አንዳቸው የሚያስፈልጋቸው የአንዳቸው አይነት ሰው ነበር ጌዲዮን ሃይማኖት ትትነው አገዛው እሷም እውነተኛነቱ አዛኝነቱ አሸነፋት ጌዲዮንና እና ሃይማኖት ፍቅረኞች ሆኑ በኋላ ለምን ሁለት ቦታ ቤት እንከፍላለን ከፍላለን አሉና ተጠቃለሉ። በኋላም በጋራ የደረሱበት ስኬት የሁለቱም ውጤት ነበር